ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማሳያችሁ ምንድን ነው፣ በኦንላይን መማር የምትችሏቸው ነገሮች ይኖራሉ በተለያየ ርዕስ ዙሪያ። እነዚህ በተለያየ ርዕስ ዙሪያ ልትማሩ የምትችሉባቸው ዌብሳይቶች ደግሞ ብዙ ዌብሳይት አለ። ከነዛ ውስጥ ግን ሞር በጣም ሪሊያብል የሆኑ በብዙ ድርጅቶች ዘንድ ተቀባይነት ያላቸው ሰርቲፊኬታቸውን ቢሆን እስከ ዲግሪ እስከ ማስተርስ ያስተምራሉ እና ከነፃ እስከ ትንሽ ክፍያ ነው ኮርሶች የሚሰጡት። ምን ምን ይመስላል የሚለውን በአራት ፓርት ከፍዬ አሳያችኋለሁ። ተከታተሉኝ። አራት ዌብሳይት ነው የማሳያችሁ። እነሱም ኮርሴራ፣ ኢዲኤክስ፣ ሊንክደን ለርኒንግ እና ዩደሚ የሚባሉ ዌብሳይቶችን አሳያችኋለሁ ማለት ነው። መጀመሪያ ከኮርሴራ ጀምራለሁ። ኮርሴራ የመጀመሪያው ፓርት ይሆናል። ከዛ ኢዲኤክስ፣ ከዛ ሊንክደን ለርኒንግ፣ ከዛ ዩደሚ ይሆናል ማለት ነው። ተከታተሉኝ። ኮርሴራ የሚባለው ዌብሳይት በአንድሪው ኤንጂ የሚባል እና ሌላ አንድ ኮሊግ ወይ አንድ ጓደኛው ጋር ሆነው የዛሬ 9 ዓመት የመሰረቱት ካምፓኒ ነው። ስታንፎርድ ዩኒቨርሲቲ ውስጥ ነው ካምፓኒው ራን የሚያደርጉት። በጣም ብዙ ፕሮግራሞች አሏቸው። እነሱም ፕሮግራሞቻቸው ከተለያዩ ዩኒቨርሲቲዎች እና ካምፓኒዎች ጋር አብረው ይሰራሉ። ከ200 በላይ ከሚሆኑ ካምፓኒዎች እና ዩኒቨርሲቲዎች ጋር አብረው ይሰራሉ። ትምህርቱን ውስጥ ለመማር በማንኛውም ሰዓት መመዝገብ ይቻላል። በማንኛውም ሰዓት መጨረስ ይቻላል በፈለጋችሁት። ሁለት ኦፕሽን አላቸው። አንደኛው ፋይናንሻል ኤድ መጠየቅ ነው። ስፔሻላይዝድ የሆነ ኮርስ ከሆነ ማለት ምንድን ነው፣ 5-6 ኮርስ፣ 4 ኮርስ ምናምን ከውስጡ ካለው። ሲንግል ኮርስ ከሆነ ብዙ ጊዜ ፍሪ ነው የሚሆነው። ሰርቲፊኬቱን ከፈለጋችሁ ብቻ $49 ትከፍላላችሁ። ከዛ ውጭ ፍሪ ነው የሚሆነው። እሱን መምረጥ የእናንተ ፋንታ ነው የሚሆነው። እና ደግሞ ለሰባት ቀን ሙከራ አድርጋችሁ ከሰባት ቀን በኋላ ወይም መተው ትችላላችሁ፣ ወይ ደግሞ ከፈለጋችሁት መቀጠል እና በወር 49 ብር እየከፈላችሁ ሙሉ ኮርሱ እስኪያልቅ ድረስ 49 ብር እየከፈላችሁ ኮርሱን ጨርሳችሁ ፕሮፌሽናል ሰርቲፊኬት ማግኘት ትችላላችሁ ማለት ነው። ኮርሴራ በጣም ብዙ ፕሮግራሞች አሏቸው። ከነዚህ ውስጥ ወደ 5100 እና ከዛ በላይ የሚሆኑ ኮርስና ስፔሻላይዜሽን ፕሮግራሞች አሏቸው። 40 ሰርቲፊኬት ፕሮግራም አሏቸው። 25 በላይ የዲግሪ ፕሮግራሞች አሏቸው ማለት ነው። ብዙ አይነት ቶፒክ ነው ያላቸው ብያለው። ቶፒኩ ከዳታ ሳይንስ ጀምሮ እስከ ካልቸራል ቲንግስ፣ አርት፣ ኢንጂነሪንግ ብዙ ብዙ ነገር ነው ያላቸው እና በዝርዝር ምን ምን እንደሚመስሉ ኮርሶችን ለማየት ሞክራለሁ እዚጋ ማለት ነው። እዚህ ኤክስፕሎር የሚለው ጋር ትገቡና ኤክስፕሎር የሚለው ጋር ካታጎሪ ያመጣላችኋል። አርትስ ኤንድ ሂውማኒቲስ፣ ቢዝነስ፣ ኮምፒውተር ሳይንስ፣ ዴታ ሳይንስ፣ ኢንፎርሜሽን ቴክኖሎጂ፣ ሄልዝ፣ ማት ኤንድ ሎጂክ፣ ፐርሰናል ዴቨሎፕመንት፣ ፊዚካል ሳይንስ ኤንድ ኢንጂነሪንግ፣ ሶሻል ሳይንስ፣ ላንጉጅ ዲግሪ ፕሮግራሞችም እዚህ ጋር አሉ። ሰርቲፊኬት ፕሮግራሞች ምን ምን እንደሚመስሉ አሉ። አሁን እዚህ ጋር አርትስ ኤንድ ሂውማኒቲስ በሚለው ውስጥ ሂስትሪ፣ ሚውዚክ፣ ፊሎዞፊ ምናምን አለ። ቢዝነስ በሚለው ውስጥ ሊደርሽፕ ኤንድ ማናጅመንት፣ ማርኬቲንግ፣ ፋይናንስ፣ ኢንተርፕረነርሺፕ፣ ቢዝነስ ኢሴንሽልስ፣ ቢዝነስ ስትራቴጂ። ምርጫችሁን በራሳችሁ ምርጫ እንድትፈልጉ ማለት ነው። ሰርች አደራረጉ ነው እዚጋ እያሳያችሁ ያለ። ኮምፒውተር ሳይንስ በሚለው ስር ደግሞ የተለያዩ ፖፑላር የሆኑ የፕሮግራሚንግ ላንጉጆች ጃቫ፣ ሲ++፣ ጃቫስክሪፕት፣ ፓይተን፣ ኤስኩኤል ምናምን ዳታቤዝ ላይ ማለት ነው። እሱ በኮምፒውተር ሳይንስ አይደለም፣ ሶሪ፣ እሱ በዳታ ሳይንስ ስር ነው። ብሎክቼን፣ ሊኒክስ፣ አጃይል፣ ስካላ፣ ኤችቲኤምኤል እነዚህ የመሳሰሉትን መማር ትችላላችሁ። በዳታ ሳይንስ ስር ፓይተን፣ ኤክሴል፣ ኤስኪዌል፣ አር፣ ታብሊው፣ ቢግ ዳታ፣ ቴንሰር ፍሎ፣ ማትላብ ብዙ አይነት አላቸው። ዲፕ ለርኒንግ፣ ማሽን ለርኒንግ፣ አርቲፊሻል ኢንቴሊጀንስ፣ ስታቲስቲክስ እና የአይቢኤም ክላውድ እነዚህ መማር ትችላላችሁ። ኢንፎርሜሽን ቴክኖሎጂ ላይ ሳይበር ሴኪሪቲ አለ፣ ኤኦኤስ ክላውድ አለ፣ ጉግል ክላውድ አለ፣ ሳፕ አለ፣ ጉግል ስለ ጉግል አለ። ሄልዝ ላይ ሄልዝ ኢንፎርማቲክስ አለ፣ ሄልዝ ማናጅመንት፣ ኒውትሪሽን፣ ፔሽንት ኬር፣ ፐብሊክ ሄልዝ ሪሰርች፣ ሳይኮሎጂ እነዚህ ሁሉ መማር ትችላላችሁ። ማቴን ሎጂክ ላይ ዩኒቨርሲቲ ኦፍ ለንደን የሚሰጠው በባችለር እና በሰርቲፊኬት በኮምፒውተር ሳይንስ ፕሮግራም አላቸው፣ ማቴን ሎጂክ ስር ማለት ነው። ፐርሰናል ዲቨሎፕመንት ላይ ደግሞ ፊዚካል ሳይንስ ኤንድ ኢንጂነሪንግ፣ ኤሌክትሪካል አላቸው፣ ሜካኒካል፣ ኬሚስትሪ እነዚህ ይጨማምራል። ሶሻል ሳይንስ ላይ ኢኮኖሚክስ፣ ኤጁኬሽን፣ ገቨርናንስ ኤንድ ሶሳይቲ፣ ሎ። ላንጉጅ ላይ እንግሊሽ ላንጉጅ አለ እና ሌሎችም ላንጉጅ ትምህርቶች አሏቸው። ዲግሪ ፕሮግራም ላይ
የተለያዩ ዩኒቨርሲቲዎች የሚሰጧቸው አብዛኛው ዳታ ሳይንስ ላይ ኮምፒውተር ሳይንስ ላይ የሚያተኩሩ በማስተርስ ከሆነ የሁለት ዓመት ፕሮግራሞች፣ ዲግሪ ከሆነ አራት ዓመት ፕሮግራም ይኖራቸዋል። እሱን ቼክ ማድረግ ትችላላችሁ። በሰርቲፊኬት ፕሮግራም እዚህ ጋር እንደምትመለከቱት የፕሮፌሽናል ሰርቲፊኬት የሚባሉት የጉግል፣ የአይቢኤም፣ ሳስ ስታስቲካል ቢዝነስ አናሊስት ፕሮግራም፣ አሪዞና ዩኒቨርሲቲ የሚሰጠው፣ ዩኒቨርሲቲ ኦፍ ካሊፎርኒያ ኤርቨን የሚሰጠው፣ እነዚህ ፕሮግራሞች አሉ። ደግሞ ማስተር ትሬክ የሚሉት ወደ ማስተር ለመማር መጀመሪያ የምትወስዱት እንደ ፕሪ ኳሊፋይድ ኦር ምንድን ነው የሚባለው ተፋት እንደ ቅድመ ሁኔታ ብትጠቀሙበት የማስተርስ ትሬክ ኮርስ አላቸው። በተለያዩ ዩኒቨርሲቲዎች የሚሰጡ ትንሽ ወደድ ይላል። ይሄ በአንዴ መክፈል ትችላላችሁ፣ ብር ካላችሁ በተለያየ ጊዜም ከፍላችሁ መማር ትችላላችሁ። ይህን ማለት ነው። ስለዚህ ኮርሴራ ምንድን ነው? በጣም አፎርደብል ነው። ፍሪ ኮርሶች አሉት። አዳዲስ ነገር መማር ትችላላችሁ። ለምሳሌ ዳታ ሳይንስ ወይ ዳታ አናሊስት ወይም አይቲ ምናምን መማር የምትፈልጉ ሲንግል ሲንግል ኮርሶችን መጀመሪያ እየወሰዳችሁ ከዛ ራሳችሁን ኖሌጁን ካገኛችሁ በኋላ ወደ ሰርቲፊኬት ፕሮግራሞች መሄድ ትችላላችሁ። ካወቃችሁ ሲንግል ኮርስ መውሰድ ፋውንዴሽን እንዲሰጣችሁ ኢንትሮዳክሽን ቱ ፓይተን፣ ኢንትሮዳክሽን ቱ ዳታ ሳይንስ፣ ኢንትሮዳክሽን ቱ አር፣ ኢንትሮዳክሽን ቱ አይቲ፣ ኢንትሮዳክሽን ቱ ኮምፒውተር ሳይንስ፣ እንደዚህ አይነት ኮርሶችን ሲንግል ሆነው መውሰድ ያለ ሰርቲፊኬት። ከዛ በኋላ በደንብ ከተማራችሁ በደንብ ከለመዳችሁ በኋላ ወደ ሰርቲፊኬት ፕሮግራሞች መሄድ ማስተር ትሬክ መውሰድ ትችላላችሁ። በዛ መንገድ መማር ትችላላችሁ ማለት ነው። እና በመጀመሪያ ግን ይህን ሁሉ ነገር ከማድረጋችሁ በፊት ማመን ያለባችሁ አንድ ነገር አለ። ምንም ነገር የሚከብዳችሁ ነገር የለም። ራሳችሁን ኖኖ ይሄ እንደዚህ አይነት ነገር ማትስ አልችልም፣ እንደዚህ አልችልም ብላችሁ እንዳታሳምኑት። ማንም ሰው ከእናቱ ሆድ የሚማር የለም፣ ማንም ሰው ማለት ነው። ስለዚህ ይህን አስባችሁ የኮርሴራ ፕሮግራም ቼክ አድርጉት። የሚያስፈልጋችሁ ኢሜይል ብቻ ነው። ኢሜይል ካላችሁ ሳይን አፕ አድርጉ። ሳይን አፕ እንዴት እንደሚደረግ ላሳያችሁ፣ እዚህ ጋር እንዴት ሳይን አፕ እንደምታደርጉ ማለት ነው። እዚህ ጋር ጆይን ፎር ፍሪ ይላል። ጆይን ፎር ፍሪ የሚለው ጋር ጆን ስሚዝ እዚህ ሀገር እንደዚህ ስለሚጠቀሙ ጆን ስሚዝ ብላችሁ ጻፉ። ኢሜይል የሚለው ጋር ጆን አት ጂሜል ዶት ኮም ፓስወርድ፣ ኤኒ ፓስወርድ 123456 አት ምናምን ምናምን፣ ግን ስትሮንግ የሆነ ፓስወርድ አሉት። ሁሌም ፓስወርድ 123456 ምናምን አትጠቀሙ። ስለዚህ ስትሮንግ ፓስወርድ አድርጋችሁ ጆይን ፎር ፍሪ አድርጉ። ኤኒ ኢሜል የሆነ ስማችሁን ፉል ኔም አስገቡ፣ ለሰርቲፊኬት እንዲመች ማለት ነው። ፉል ኔም ሲባል ዌስተርን ወርልድ ፉል ኔም ኢትዮጵያ ላላችሁ ነ እኛ ፉል ኔም የምናውቀው እኛ የራሳችን የመጀመሪያ ስምና የአባታችን ስም ነው። እዚህ ሀገር ግን የመጀመሪያ ስምና የአያት ስም ነው የሚወስዱት። እኔ አሁን ላከ ማርያም ብሎ በአባቴ ስም ሳይሆን እዚህ የምጠራው በአያቴ ስም ነው። ስለዚህ ያንን ታሳቢ አድርጋችሁ ይህን ኮርስ ሳይን አፕ አድርጋችሁ ተማሩ። ተጨማሪ ነገር ካስፈለገ ተጨማሪ ሌላ ቪዲዮ ወደፊት ይሰራላችኋል። ለጊዜው ግን ያላቸው ኮርስ ዌብሳይቱ ይህን ይመስላል። በዚህ መንገድ ይህን ትማራላችሁ ማለት ነው። አመሰግናለሁ ይህን ስለተከታተላችሁኝ። ሰብስክራይብ ማድረግ፣ ሼር ማድረግ፣ ላይክ ማድረግ፣ ኮሜንት ማድረግ አትርሱ ማለት ነው። በድጋሚ አመሰግናለሁ። ላከማርያም ነኝ።